እሺ ዛሬ ደግሞ የምናየው ስለ ማርኪው ቱል እና ሙቪንግ ቱል ምን ጥቅሞች አላቸው፣ ምን ያደርጋሉ የሚለውን ነገር ነው የምናየው። በፎቶሾፕ ሌሰናችን ወሳኝ የሆነ ነገር ስለሆነ እነዚህ ነገሮች ዛሬ እንመለከታለን ማለት ነው። ፎቶሾፕ ሴቲንጋችሁን ክፈቱ። ከከፈታችሁ በኋላ ኒው ፋይል ክሬት እናደርጋለን። ኒው ፋይል ክሬት ለማድረግ ሾርትከቱ ኮንትሮል ኤን ወይም ደግሞ ማክ ለምትጠቀሙ ኮማንድ ኤን ነው። ስለዚህ ዝም ብለን ደግሞ እዚህ ጋር መተን ፋይል ላይ ኒው ማለት እንችላለን። ይሄንን ማርኪው ቱል እንበለው። ማርኪው ቱል በለው በኤ4 በሴንቲሜትር እናድርጉና ሴቭ ማርኬ 8 ቢት ዋይት ባክግራውንድ ክሬት እናድርግ። እንግዲህ ኤ4 ሳይዝ የሆነ ካንቫስ ሰርተናል። ፎቶሾፕ ላይ ካንቫስ ነው የሚባለው ይሄ የምንሰራበት ቦታ ካንቫስ ነው የምንለው ማለት ነው። እንግዲህ ዛሬ የምናያቸው ነገሮች ሁለቱን ቱሎች ናቸው። እዚህ ጋር የምናያቸው ሁለቱ ቱሎች ሙቪንግ ቱል ኤንድ ማርኪው ቱል የምንላቸው ማለት ነው። ሙቪንግ ቱል ምን ይሰራል፣ ማርኪው ቱል ምን ይሰራል የሚለውን ነገር ነው የምናየው። እንግዲህ ሙቪንግ ቱል ስንጀምር ከላይኛው ስንጀምር ሙቪንግ ቱል ነገሮችን ሙቭ ለማድረግ ይጠቅመናል ማለት ነው። እዚህ ጋር የምንሰራው ካንቫስ ውስጥ የምንሰራቸው ነገሮች ሙቭ ለማድረግ ይጠቅመናል። ለምሳሌ ይህንን ኦብጀክት ይህን ሼፕ ሰርክል ነው፣ ሲምፕል ሰርክል ነው። ይህን ሰርክል ሙቭ ለማድረግ ብንፈልግ ለምሳሌ እዚህ ጋር ማርኪው ቱል ላይ ሆነን ቢሆን ያለነው ወደ ሴሌክሽን ቱል ወደ ሙቪንግ ቱል ለመመለስ ከፈለግን ሾርትከት ቪ ነው። ቪን ስንነካ ሙቭ ማድረግ እንችላለን ማለት ነው። ወይም ደግሞ እዚህ ጋር መተን ለምሳሌ እዚህ ጋር ብንሆን ሙቭ ለማድረግ ሙቪንግ ቱል ለመተን ኦብጀክቱን ሙቭ ማድረግ እንችላለን ማለት ነው። ግን ይሄ ኦብጀክት አንድ ኦብጀክት ብቻ ስለሆነ ነው። ለምሳሌ ሁለት እንደዚህ አይነት ኦብጀክቶች ቢኖሩን እነዚህን ለማንቀሳቀስ ብንፈልግ እንደዚህ ብናደርግ፣ አሁን ለምሳሌ ክሊክ ብናደርግ እዚህ ጋር ምንም እንቅስቃሴ የለም። እዚህ ጋር መጥቼ ክሊክ ባደርግ አሁን ምንም እንቅስቃሴ የለውም። ምክንያቱም ምንድነው አንደኛ ሌየራችን ላይ ሌየር ዋን ኮፒ ነው ሴሌክሽን ላይ ያለው ማለት ነው፣ ሴሌክት የተደረገው። እንደዚህ ከሆነባችሁ ለምሳሌ በሌየር ማንቀሳቀስ ትችላላችሁ። ሌየሩ ለምሳሌ ይሄ ሌየር ዋን ነው። ሌየር ዋንን ክሊክ አድርገን ስለዚህ ሌየር ቱ ማንቀሳቀስ አንችልም። ወይም ደግሞ ሌየር ዋን ኮፒ ጋር ደግሞ መተን ይሄን ማንቀሳቀስ እንችላለን። ግን ለስራ እንደዚህ አይነት ነገር ስለማይሆን በፍጥነት ለመስራት እንደዚህ ከሆነባችሁ አንድ ብቻ የሚንቀሳቀስ ሴሌክት ስታደርጉ የሚያስቸግራችሁ ከሆነ ቀጥታ ሄዳችሁ አውቶ ሴሌክት ነው ክሊክ የምታደርጉት። እዚህ ጋር የምታዩት ነገር አውቶ ሴሌክት አንድ ክሊክ ሆነች እንደዚህ ነው የሚሆነው። ምንም ሴሌክት እናደርግ አይንቀሳቀስም፣ ወይ ሌየር ውስጥ ነው ሴሌክሽናችንን መንቀሳቀስ የምንችለው ማለት ነው። ግን አውቶ ሴሌክት ክሊክ ከሆነ በቀላሉ የነካኑ ነገር ሙቭ ማድረግ እንችላለን፣ ሌፍት ክሊካችንን በመጠቀም ማለት ነው። ለምሳሌ ሌፍት ክሊክ እናደርጋለን፣ ሙቭ፣ ሌፍት ክሊክ ፕራክቲስ አድርጉ። ይሄንን ሌፍት ክሊክ ሙቭ። ይሄ ከሌለ ግን ኦንሊ ዋን ኦብጀክት ነው ሙቭ የሚያደርገው፣ እሱንም ሴሌክሽን ሌየር ላይ ሴሌክት የተደረገው። ይሄ ሌየር ላይ ሴሌክት የተደረገው ይሄኛው ሙቭ ይሆናል። ይሄ ሴሌክት የተደረገ ይሄኛው ሙቭ ይሆናል። ባጭሩ ሴሌክሽናችን ነገሮችን ካንቫስ ውስጥ ሙቭ ለማድረግ ለብዙ አይነት ፐርፐዞች እንጠቀምበታለን ማለት ነው። እንግዲህ ሴሌክሽን ቱል ይሄንን ይመስላል። አሁን ወሳኙና የዛሬው ደግሞ ዋናው ክላሳችን ማርኪው ቱል ነው። ማርኪው ቱል ምን ያደርጋል፣ ምንድነው ማርኪው ቱል የሚለውን ነገር እናያለን። ማርኪው ቱል ልክ እንደ ሴሌክሽን ቱል ዲስ ሙቪንግ ቱል ነው። አሮዋ ሙቪንግ ቱል ነች። ሴሌክሽን ቱል ማለት ይቻላል። ይሄ ማርኪው ቱል ነው። ማርኪው ቱል እንደ ሴሌክሽን ቱል ያገለግላል። ሼፖችን ፎርም ለማድረግም ይረዳናል ማለት ነው። ለምሳሌ ሬክታንግል ሼፕ ክሬት አድርገን ኒው ሌየር ላይ ሁሌም እንዳደረሱ ኒው ሌየር ላይ ነው። ምክንያቱም ላሳያችሁ። ለምሳሌ እዚህኛው ባክግራውንድ ሌየር ላይ ያለን ቀለም እንዲህ ብደፋ ኮንትሮል ዲ አንሰሌክት ለማድረግ ወይም ማርኪው ቱልን ለማጥፋት ዜን ሴሌክሽን ወይም ሙቪንግ ቱላችንን ነክቼ ሙቭ ላደርገው ስል አትችልም ይለኛል። ለምንድነው? ምክንያቱም አንደኛ ባክግራውንድ ሌየር ላይ ነው እየሰራ ያለሁት። ባክግራውንድ ሌየሩ ደግሞ ሎክድ ነው። ስለዚህ ሎክድ ሌየር ላይ ነው የሰራሁት ማለት ነው። እዛው ላይ ለጥፌዋለሁ እንጂ ራሱን የቻለ ሌየር ላይ አይደለም እየሰራ ያለሁት ማለት ነው። ስለ ሌየር ምንድነው የሚለውን ነገር ቀጣይ ቪዲዮ ፎቶሾፕ ላይ በደንብ እንረዳዋለን።
አንዳንድ ነገር ግን ስለ ሌየር የተረዳችሁ ይመስለኛል ከዚህ በፊት ባሉት ቪዲዮዎች። ስለዚህ እዛውኛው የመጀመሪያው ባክግራውንድ እዚህ ጋር እንደምታዩት ሲምፕሊ ማለት ነው በቃ ስለ ሌየር ባታውቁ ራሱ እዚህ ጋር ያለችው ነጭዋ እንትን ላይ ለጥፌዋለሁ እንጂ ራሱን ችሎ አልተቀመጠም። ስለዚህ ይሄ ልክ አይደለም። አልት ኮንትሮል ዜድ ለም ባክ ስፔስ እንነካና መጀመሪያው እንጀምራለን። ማርኪው ቱላችን ጋር እንሄዳለን። ሬክታንግል ፎርም እናደርጋለን። ሬክታንግል ፎርም ካደረግን በኋላ እዚህ ስር ላይ መተን ኒው ሌየር ክሬት እናደርጋለን ማለት ነው። እቺ ከዲሌት አጠገብ ያለች ኒው ሌየር ወይም ደግሞ ሺፍት ኮንትሮል አልት ኤንን በመጫን ኒው ሌየር ክሬት ማድረግ ይቻላል ማለት ነው። ኒው ሌየር ክሬት ካደረግን በኋላ አሁን ያለበት ቦታው እንትኑ ላይ ነው፣ ኒው ሌየር ላይ ነው። አሁን ለምሳሌ እዚህ ጋር አድርጌ አሁንም ቀለም ብደፋበት እዚህ ጋር አሁንም የተደፈበት ጋር ነው፣ ባክግራውንድ ላይ ነው። ስለዚህ ሌየራችን መምረጥ ግድ ይለናል ማለት ነው። ዜድ ብለን ይሄን ከመረጥን በኋላ ቀለም እንድፋ። አሁን ኦብጀክቱን እንደፈለግን ማንቀሳቀስ እንችላለን throughout the canvas ማለት ነው። በካንቫስ ውስጥ ወደ ፈለግነው አቅጣጫ ይዘን እንችላለን። ምክንያቱም እንደምታዩት ያለበት ይሄ ሌየሩ ያለበት አሮይን እያያችሁት ይሄ ሌየር ያለበት ቦታ እንደምታዩት ሌየር ዋን ላይ ነው እንጂ ባክግራውንድ ላይ አይደለም። ባክግራውንድ ላይ ስንሰራ ቅድም ሙቭ ማድረግ አልቻለም፣ ምክንያቱም ሬዲ ሎክድ ስለሆነ ማለት ነው። አንሎክ ማድረግ ይቻላል፣ ግን ለዛሬ ሎክድ ነው ብለን እናስብና እንትን በለው እንለፈው ማለት ነው። አንሎክ ለማድረግ ግን ከፈለጋችሁ ጀስት ራይት ክሊክ ላይ አድርጋችሁ ኦኬ ስትሉት ይሄኛው ሌላ አንሎክ እኛ እንደዛ እንዲሆን አንፈልግም። እንደዚህ ሼፕ ፎርም ማድረግ ይቻላል በማርኪው ቱል። ሌላው ኢሊፕቲክ ማርኪው ቱል ነው። ኢሊፕሶችን ፎርም ለማድረግ ነው፣ ተመሳሳይ ነው። ሼፑን ፎርም ካደረግን በኋላ ኒው ሌየር ክሬት እናደርጋለን። ከዛ ቀለም እንደፋለን ማለት ጠቆር ያለ ቀለም እንደፋበት። ከዛ ይሄ ሴሌክሽን አሁን እዚህ ጋር ክሎዝ አድርጌ ላሳያችሁ። እዚህ ጋር ነጠብጣብ የሚታያችሁ ነገር አለ። ያ የማርኪው ቱል ሴሌክሽን ስለሆነ ነው። ኮንትሮል ዲ በመጫን ወይም ደግሞ እና ሴሌክሽን ላይ ገብታችሁ ዲሰሌክት ምትላለች እዚህ ጋር ዲሰሌክት በማድረግ ይሄን ሴሌክሽን ምትፈልጉ ማለት ነው። ስለዚህ እንደዚህ አይነት ሼፖችን ፎርም ማድረግ ይቻላል። እንደፈለግን ሊክ ማድረግ እንችላለን። ምንም አይነት ሼፖችን ማለት ነው። ለምሳሌ እንደዚህ ጠርዞችን መስራት እንችላለን። ይሄንን ወደዚህ ወስደን ይሄንን ነገር መስራት እንችላለን። ክሬቲቪቲ በእናንተ ላይ ነው ማለት ነው። ግን እንደዚህ አይነት ሼፖችን ክሬት ለማድረግ ማርኪው ቱሎችን መጠቀም እንችላለን ማለት ነው። ሌላው ማርኪው ቱል ላይ የምንረዳው ነገር ምንድነው? እዚህ ጋር ያሉ ከላይ የምታያቸው ነገሮች አሉ። አሁን ይሄን ስንነካ ይቀየራሉ እንትኖቻቸው አይታችሁ። ብረሽ ቱል ስንነካ የብረሽ አይነት ነው የሚያመጣልን። ሴሌክሽን ስንነካ የሴሌክሽን ሜኑ ነው የሚያመጣልን። ማርኪው ቱል ስንነካ ደግሞ የማርኪው ቱል ሜኑ ነው የሚያመጣልን ማለት ነው። ኦኬ ይሄ መጀመሪያ ላይ የምታዩት መጀመሪያ አድ ክሬት ማድረጊያ ነው። ለምሳሌ እንደዚህ አይነት ሰርክል ክሬት ለማድረግ ከፈለግን ክሬት ለማድረጊያ ይጠቅመናል ማለት ነው። ቀጥሎ ደግሞ ያለው ለምታዩት እዚህ ጋር አድ ማድረጊያ ነው። ለምሳሌ ክሬት ኦሬዲ የተደረገ ካለ በዚህኛው ለምሳሌ ይነክተን አሁንም እንዲህ ብናደርግ ሌላ ነው ክሬት የምናደርገው። በዚህ ላይ ሌላ ሼፕ ክሬት ማድረግ ብፈልግስ ለምሳሌ እንደዚህ ቢሆን ብለን እናስበው እና ፕላን እንደዚህ ሺፍትን ይዛችሁ ስትሰሩ ፐርፌክት። ከዛ ስፔስን ይዛችሁ ሙቭ ማድረግ ትችላላችሁ። እንደምታዩት እንደዚህ እዚህ ጋር እንደዚህ ክሬት አደረግን። አሁን ይሄ ክሬት በማድረጊያው ነው እዚህ ጋር በምታዩት ነው ክሬት በምትባል ወይም ኒው ሴሌክሽን ክሬት በማድረጊያው ላይ ማለት ነው። ሁለተኛ ምን አለ ዋን ደግሞ ምንድነው የሚያደርገው? አድ ነው የሚያደርገው። አድ ነው የሚያደርግልን። ለምሳሌ አሁንም ሺፍትን ይዤ እንዲህ ባረግ አድ አደረገልኝ ማለት ነው። እዚህ ጋር አሁን ሺፍትን ይዤ እንደገና እንደዚህ ባረግ ሺፍትን እዚህ ጋር በትቼ እንዲህ ብለቀው አድ አደረገልኝ ማለት ነው። ሶ ዊ አድ ለማድረግ ስንፈልግ ይሄንን ነው የምንጠቀመው ማለት ነው። አድ ነው የምናደርገው። አዲስ ግን ክሬት ለማድረግ ብንፈልግ ኒው ሴሌክሽን ብለን እዚህ ጋር ብንነካ ይሄኛው ሴሌክሽን ይጠፋል ማለት ነው። ለምሳሌ አሁን እዚህ ላይ ቀለም ልድፋበት
ለፋ ኮንትሮል ዲ ወይም ደግሞ እና ሰሌክሽን ዲሰሌክት ከዛ ይሄው እንደምታዩት የሆነች ሚኪ ማውዝ የምትመስል ነገር or something የሆነ ነገር ፈጥረናል። እዚህ ላይ ደግሞ ሌላው ማርኬቱ ላይ የምንጠቀመው ምንድነው ማይነስ ማድረጊያ ነው ወይም ደግሞ የሰራነው ነገር ላይ ቅድሙ ሰሌክሽን ነገር ላይ ማይነስ የምናደርግበት ነው ማለት ነው። ለምሳሌ እዚህ ጋር እንደዚህ አይነት ነገር ቢኖር እዚህ ላይ ማይነስ ለማድረግ እንፈልግ እዚህ አሁን ክሬት ነገር ያደረግነው ነገር ማይነስ እያደረገ ነው ማለት ነው። ቅድም ከተሰራው ሰርክል ላይ ማይነስ ማድረግ እንችላለን። ከዛ እዚህ ጋር ኒው ሌየር ብለን ቀለም እንደዚህ እንደፋለን ማለት ነው። ስለዚህ ማይነስ አድርገን ኦብጀክት ክሬት ማድረግ እንችላለን ማለት ነው። ወደ ቅድሙ እንመለስና ማይነስ በደንብ አንደርስታንድ እንድታደርጉት መጀመሪያ ላይ ስንሰራ እንደነበረው አሁን እንደዚህ ይሁንና ማይነስ ማርኬቱን ላይ ገብተን ማይነስ ቱልን ይዘን ለምሳሌ እዚህ ጋር እንደዚህ አይነት ነገር ብንሰራ እሺ ማይነስ ያንን ኤሪያ ከዚህ ውስጥ ያንን ኤሪያ ማይነስ አድርጎታል። አሁን ቀለም ብንቀቡ እንዲሆናል ማለት ነው። is already ማይነስ ተደርጓል። እንትኑ ላይ የሆነ ቦታው ተቆርጧል ማለት ነው። እንደ ዶናት ብላችሁ አስቡት። ውስጥ ያ ቦታ ተቆርጦ ወጥቷል ማለት ነው። እዚህ ጋርም ለምሳሌ አይኖችን ጨምርላት ለዚህ ነገር እንድናረጋለን ማለት ነው። ውስጡ ላይ ያለ ሌላ ክብ ክፍል ማለት ነው። ይሄ አለ ከሱ ውስጥ ደግሞ እንደዚህ አይነት ሌላ ክብ ክፍል ማለት ነው። እንደዚህ አድርገን ቀለም እንቀባ። ያው ሴሌክሽን ሴሌክት እናደርገው እንደዚህ አይነት ሼፕ ማለት ነው። with marquee tool በቃ ጀስት እንደዚህ አይነት የተለያዩ ኢሜጆችን ሼፖችን ፊገሮችን መስራት ይቻላል ማለት ነው። በቃ ይሄን ሰራን ማለት ነው። እንግዲህ ማርኬቱ ላይ የሚመሳሰሉ ዩዞች አሉት። ሌላኛው የማርኬቱ ፐርፐዝ ደግሞ ምንድነው? ከነዚህ ውስጥ ያላየነው አንድ ይቀረናል። እንዴ ቢኖር ኢንተርሴክሽን ደግሞ ይባላል። ኢንተርሴክት የሚያደርግበት ቦታ ብቻ እንዲቀር ማድረግ ማለት ነው። ለምሳሌ በዚህኛውና እንዲያርጌ እንደዚህ ባረግ በሁለቱ መካከል ያለው ኢንተርሴክሽን እንዲቆረጥ ይሆናል ማለት ነው። ከት ማይነስ 2 ላይ ነው። በዚህና በዚህ መካከል ያለው ኢንተርሴክሽን ይሄ ነው። ኢንተርሴክት በመሃላቸው የሚቀረው ፓርት ማለት ነው። ኢንተርሴክሽናቸውን ለማግኘት ይጠቅመናል ማለት ነው። ማርኪው ቱል አንደኛው ፐርፐዙ ይሄ ነው። እንግዲህ ሼፕ ክሬት ማድረግ ያለው ፐርፐዝ ሼፕ ክሬት የማድረግ ፐርፐዝ አለው።